ውድ የአድሜል ቲዩብ ቤተሰቦች ሁላችሁንም በክርስቶስ ሰላም ላችኋለሁ። ዛሬ ይዤላችሁ የመጣሁት እኔ እየተጠቀምኩት ያለው ነው። እናንተም ደግሞ ብትጠቀሙበት እጅግ በጣም ለውጥ የምታዩበት ነው። ለዩቲዩባችሁ ቪዲዮ ከኮፒራይት ነፃ የሆነ እንዲሁም ደግሞ ሳውንድ ትራክ ከኮፒራይት ነፃ የምታገኙበትን ዌብሳይት ነው ማሳያችሁ። ትጠቀሙበታላችሁ። ቪድቮኔት ይባላል። ከታች ዲስክሪፕሽን ቦክስ ላይ ስሙን አስቀምጥላችኋለሁ። ቪድቮኔት ይባላል። እንደምታዩት ይሄው የተለያዩ ምስሎች አሉላችሁ። ከኮፒራይት ነፃ ናቸው። ሁሉ ከኮፒራይት ነፃ ናቸው እንደምታዩት ማለት ነው። ከዛ እዚህ ጋር ሰርች ማድረጊያው ጋር የፈለግነውን ነገር ሰርች ልናደርግ እንችላለን። ለምሳሌ ምግብ ለምሳሩ እሺ ፉድ የተለያዩ ተምኔሎችን ማግኘት የምትችሉበት ነው። የሚለውን ሰርች ያደረኩት ነው። በጣም ምርጥ ተጠቀሙበት። ይሄው እንደምታዩት የተለያዩ ምግቦችን ለመስራት የተለያዩ ቪዲዮዎችን እነዚህ ለምሳሌ ይሄኛው ፍሪ ሚል አለላችሁ። ይሄው እዚህ ጋር ፍሪ ሚል አለላችሁ። ፍሪ ሚለውን ማውረድ ትችላላችሁ። ሌላው ግን ይሄ የመብረቅ ምልክት ያለው ግን የክፍያ ያለው ማለት ነው። ከዛ ፍሪ የሆነውን ማውረድና ማሳየት መጀመሪያ እንደ መግቢያ አድርጋችሁ መጠቀም። ስለ ምግብ ማውራት የምትፈልጉ ምግብ ምሰሩ ይሄንን መጠቀም ትችላላችሁ ማለት ነው። እንደምታዩት ነው። በጣም የሚያምር ይዘት ያለው ነው። ለየትኛውም ነገር ይሆናል። አሁን ፊልተር የሚለውን መጀመሪያ እንነካለን ማለት ነው። ጥሩ የሆኑ ነገሮችን እንዲያመጣልን እንደምታዩት ፊልተር የሚለውን ነካ ነው። አሁን ፍሪ የሚለውን እንደዚህ ያለ ይሄንንም እንነካዋለን ማለት ነው። አሁን መጣ። ከዚህ በኋላ አሁን ምን ይሆናል? ፍሪ የሆነ ብቻ ነው እኛ ጋር የሚመጣው ማለት ነው። እንደምታዩት ፍሪ የሚለውን ያው ቆይ አፕላይ ስላላረኩት ነው እኔ ይሄው አፕላይ ያረኩት። ከዚህ በኋላ ፍሪ የሆነ ብቻ ነው የሚመጣልን ማለት ነው። ነፃ የሆነ ቪዲዮ ማግኘት እንችላለን። ከዚህ በኋላ ትንሽ ጊዜ ይጠብቃል። እንደምታዩት ተሽከረከረ ነው። ሌሎችም ማሳያችኋለሁ። እንደምታዩት ምርጥ ነገሮች መጥተውልናል ማለት ነው። እዚህ ጋር እንደምናየው አሁን ሌላ የምንፈልገው ነገር እዚህ ጋር ምን አለ? የምንፈልገው ነገር ሳውንድ ኢፌክት ሳውንድ ኢፌክት አለ። እንደምታዩት ሳውንድ ኢፌክቶቹ አለልሽ። የተለያዩ ሳውንድ ኢፌክቶች መጥተዋል። በጣም ደስ የሚሉ እዚህ ጋር መተን የፈለግነውን ሳውንድ ኢፌክት እዚህ ጋር እንደምታዩት ኤሌክትሮን ለምሳሌ እንስማው እስቲ። ነፃ ነው። ነፃ የሆነ ያለ ለምሳሌ
አያችሁ ነፃ ነው እዚህ ጋር ዳውንሎድ የሚለውን በመንካት ማውረድ እንችላለን ማለት ነው እንደዚህ አድርገን ማውረድ እንችላለን ይሄ እንደዚህ አድርገን ማለት ነው ፍሪ ዳውንሎድ ይላል ማውረድ እንችላለን ማለት ነው ተጠቀሙበት ይሄው ዳውንሎድ አልኩት ማለት ነው በቀላሉ ይወርዳል ራሱ ይሄው ዳውንሎዲንግ ያለ ነው ምንም ነገር አያስፈልግም ይሄው ዳውንሎድ ያደረገ ነው ያወረደ ነው እኛ ሌላውን ማሳያችሁ እዚህ ጋር እየገባችሁ ይፈልጋችሁትን እየመረጣችሁ እዚህ ጋር ሞሽን ግራፊክስ ከፈለጋችሁ ፉቴጅ ቪዲዮ ግን በብዛት ቪዲዮ ነው የምትፈልጉ ቪዲዮ ላይ ዩቲዩባችን ማለት ነው እንደምታዩት አውርዶልኛል ይሄው እዚህ ጋር አድርገን ቪዲዮ ላይ እንፈልግ ነው ለምሳሌ ላፕቶፕ ወይ እሺ ቆይሲ በቀላሉ ስለሚኪና ጌሞች መስራሩ አንድ ወንድሜ ጌም እስቲ ስለ ጌም ብሎኝ ነበር እስቲ ጌም የተለያዩ መኪናዎችን አንደኛ ሁለተኛ ይወጡ ያራችሁ የምታቀርቡ ልጆች አላችሁ ታሪክ ታቀርባላችሁ ያው እንደምታዩት ሚጋራር ማለት ነው በጣም ደስ የሚል ፍሪ ይሆናል ስለመኪና ነዳድ እንደምታዩት ቪዲዮ ያላችሁ በጣም ደስ ይላል ተጠቀሙበት እውነት በጣም ነው ደስ የሚለው ሌላ ልፈልግላችሁ እስቲ ሌላ ስለምን ላምጣላችሁ ፉዳልን የተለያዩ ስለ ስልኮች ስንሰራ ሊሆን ይችላል ያያችሁ ነው እነዚህ ፍሪዎቹን እነዚህን ያያችሁ እንደ የትኛውን ፍሪ ላሳያችሁ እስቲ ይሄንን ፍሪ ላሳያችሁ ለማውረድ ያው እንደምታዩት ነው ይመጣል ትንሽ ቆይቶ እንደምታዩት ነው እየተሽከረከረ ነው ማውረድ በእንግዲህ ለምሳሌ እየተጠቀመች ነው ስለ ስልክ አጠቃቀም ስለ አፕሊኬሽኖች ያወራን ከሆነ ይሄንን ማስገባት እንችላለን ማለት ነው ራሳችን እጅግ በጣም ጠቃሚ የሚሆን ላችሁ ነው ቪዲዮ ኔት ይባላል ዲስክሪፕሽን ላይ ያስቀምጥላችኋለሁ ተጠቀሙበት ሰርች ያደርጋችሁ የትኛውንም አይነት ቪዲዮ ማውረድ ትችላላችሁ መጠቀም ትችላላችሁ በጣም ይጠቅማችኋል በጣም ማለት ነው በጣም ተጠቀሙበታላችሁ እንደምታዩት ማለት ነው ይሄው እያጫወትኩት ነው ይላችሁ እንቅስቃሴ ያለ የሰው አይንን ያዘ ያደርግላችኋል ተጠቀሙበት እጅግ በጣም ይለያል ማለት ነው ሰርች ያደርጋችሁ እስካሁን ድረስ ነው ሰርች ያርኩኝ ብዙ ነገር ሰርች አድርጌያለሁ እስቲ መሬቶችን
ስለ አፈር ስለተለያዩ የትኛውን ቦታ አድርገን ቦታዎችን እያሳየን መጠቀም እንፈልግ ከሆነ ያው እንግዲህ ስለተለያዩ እዚህ ጋር እየተረክን ከሆነ ያው ትረካ ላይ የምትጠቀሙበት የሚሆን ቪዲዮ ነው። እንደምታዩት ማውረድ ትችላላችሁ ማለት ነው። እኔ እያወረድኩት ነው። እንደምታዩት እያወረድኩት ነው። ስለዚህ ይሄ ፍሪ የሚሉትን እያወረዳችሁ መጠቀም ትችላላችሁ ማለት ነው። እንደሚጠቅማችሁ እርግጠኛ ነኝ። እንደምትጠቀሙበት እርግጠኛ ነኝ። ተጠቀሙበት። ስለተከታተላችሁኝ በጣም አመሰግናለሁ። ስሙ አለላችሁ ቪዲዮ ስታዩ ስሙ እዛ ከስር እንደምታዩት ነው። በጣም ደስ ይላል። ፍሪ ነው። ምንም ኮፒራይት ዩቲዩብ አይዝባችሁም። ሌላ ቦታ የምታገኟቸው ቪዲዮዎች እንዳለ እናንተን ስትራይክ የሚመጣባችሁ ነው። ሰውን ፍሪ ናቸው። ተጠቀሙበት። እንደምታዩት በጣም ደስ የሚል ሪዞሉሽን ያለው ቪዲዮ ነው። ጥራቱን የጠበቀ ቪዲዮ ነው እና ተጠቀሙበት። በጣም ደስ ይላል፣ ያምራል። ተጠቀሙበት አለው። አመሰግናለሁ። አድሜን ሁሉ አስተያየታችሁን፣ መልእክታችሁን፣ የተለያዩ ጥያቄዎቻችሁን ጻፉልኝ፣ አነባዋለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ተጠቀሙበት።